መጣችሁ ስማት ሶሪ ሄሎ ተሺ ሄሎ ወይ ሰላም ነው እንዴት ናት አረ እባክህ የሆነች ናጮርታም ነገር ናት እኔ እንደዚህች አይነት እንግዳም ገጥሞኝ አያውቅም ፊቷን እኮ እንዴት እንደምታኮሳትረው ብታያት አባ ኮስትር እንኳን እንዲተኮሳትረው አያውቅምሽ እግዚአብሔር ይስጥ ተሺ ለመጀመሪያ ጊዜ ዜብራን በቅርብ ርቀት አሳየ ግንባር ላይ ምን ነው ተናገርካት እንዴ አረ በምን እድሌ በቀኝ ጎኑ አልተነሳች ይሆናል ምንም የፈረንጅ ባህሪ የላትም ብታይ ስማ ተሺ ይኸውልህ እኔማ መቼም ቢሆን ፈረንጅ አልጠብስም መቼም አይ በቃ እንግዲህ በርታ ያው ፈረንጅ ክብካቤ ነው ፈልግ አረ እንዴት ብዬ ልንከባከባት ተሺ ዞር ስል አድዋ ነው ጋሻ ነው ጦር ነው ፊቷ ላይ እንዴት ብዬ ላስመጣት ተሺ ደሞም ትዝታ መርሳት አለብህ አረ ትዝዬ ምን አለችኝ በእናትህ እሷን በህልሜ እያየሁ ብኖር ይሻለኛል እቺ እኮ ብታያት ተሺ ስማ የገጠመችውን ኮቴ ብታየው ይሄ በደርግ ጊዜ ማሞ ደንቆሮ የሚባለውን ጫማ ታውቀዋለህ እሱን ነው ገጥማን ብዬ መጣችው ስማ ተሺ ግን እውነቱን ልንገር ልጅቷ ለክፉ አትሰጥም ቆንጂዬ ነገር ናት አይኗን ብታየው ይኸውልህ ቁጭ ትዝዬን እሺ ወይኔ ከንፈሯማ ሲከይፍ ወይኔ ተሽዬ ጉዶን ኩሉ ሲከይፍ በፈረንሳይኛ ስድብ ነው መሰለኝ ግልምጫ መሬን አስለቅቁኝ ነው አፋፍሩበት በቃ እሺ አንዴ በእናትህ መልሼ እደውልልሃለሁ ትዝታ እየገባችብኝ ምን ሄሎ ትዙ ሄሎ የኔ ፍቅር አቤት ትዝታ ሄይ ዋች አውት ሶሪ ሄሎ ሄሎ ትዝታ አንተ በቃ ተቀየመኝ ቀረ ማለት ነው እሺ እንደፈለክ ግን አንድ ቀን ልረዳ እችላለሁ ማን እኔ ቴዲ ነኝ እኮ የማንም እርዳታ የማያስፈልገኝ ልጅ እንደሆንኩ ታውቂያለሽ አይደል እሺ ግን ሜጃዬ እየደረሰ ስለሆነ አንድ ቀን አግኝቼ ብሄድ ደስ ይለኛል የኢትዮጵያ ፋይልሽ መጥቼ ልዝጋው አዎ ቴዲዬ ባንተ ነው እንዲዘጋ የምፈልገው ሰሚ ትዝታ ይኸውልሽ እኔ ያንቺ መዝገብ ቤት ወይም ማዘጋጃ ቤት አይደለሁም እሺ እኔ እንዳንቺ ወራዳ ስላልሆንኩ ገና ድሮ ነው ፋይሉን የዘጋው ደሞ ስም ይኸውልሽ እየሰማሽኝ ነው አይደል ያ ግብተሽ የምትሄጂው ጉማሬ ወታደርሽ አንድ ቀን እዛ አፍጋኒስታንን መቀጥቀጥ ለመደጁ በጥፊ ብሎ ማሃን ያረግሽና ያኔ ቴዲ ብለሽ ብትደውይ በዚህ ስልክ እኔን አታገኝኝም እሺ አሁን እንድታቂ አትደውይብኝ በቃ ሶሪ እናት So, Zui. What a nice name. Thanks. What's the meaning of Zui? It means life. Okay, life. You what? Okay. You are shy girl. Am I? What makes you to say so? Because you don't talk too much. Well, there's not really much we can talk about, huh? I can't concentrate. ወድጄ አይደለም እኮ በእናትሽ እቺ ካዲት እዚህ እያለችኝ ነው ትዝታሽ ዘወትር ፊትህ ያለ ትዝታሽ ዘወትር ወደ እኔ
laut. Fais attention. Ante ያማሃል ጤና የለህም እንዴ? በጣም ይቅርታ። ምን አማርኛ? አንቺ ምን ላርግ? ሄሎ ተሺ፣ አንተ ምንድነው ግን እየተደረገ ያለው ነገር እንዴ? እቺ ቆይ ከፈረንሳይ ነው ከፈረንሳይ ለጋ ሲሆን መጣች ያልኩ። አማርኛ እኮ ትችላለች እኮ እንዴ! ያ ሁሉ ሰዓት የሰው አማርኛ ስትሞጨሙጭ ከርማ ድንገት በጎጃምኛ ጤና የለህም ብላ ቀልቤን ታበረዋለች እንዴ? እኔ በጣም የፈራኋት እቺን ሴትዮ ወይ ሌላ ሰው ላክ። እቺ ኢንተርፖል ወይ ሲአይኤ ነገር ሳትሆን አትቀርም። ሄይ እሰይ በአማርኛ ክላክስ የለሽ ታሺ። እኔ እውነቴን ነው የምልህ። ይኸውልህ ትሰማኛለህ? እቺ ልጅ የሆነ ነገር ብታረገኝ ወይ ባረጋት ውርድ ከራሴ አያቶቼን ከነ6 የልጅ ልጆቻቸው እና አጎቴንም ራስ ትጦራቸዋለሽ። ይሄ በደርግ